ዮሐንስ ክቡር ነብየ ልዑል፣ ዮሐንስ ክቡር ነብየ ልዑል። ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም። ዘንብረቱ ንብረቱ ገዳም ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም። ዘንብረቱ ንብረቱ ገዳም ዮሐንስ ክቡር ነብየ ልዑል፣ ዮሐንስ ክቡር ነብየ ልዑል። ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም። ዘንብረቱ ንብረቱ ገዳም ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም፣ ብእሴ ሰላም። ዘንብረቱ ንብረቱ ገዳም። አዋጅ ነጋሪ ቃል በምድረ በዳ የሚጨው የእግዚአብሔርን መንገድ አቅኑ እያለ አባጣ ጎርባጣ የሆነውን የሰውን ልቦና በቃለ እግዚአብሔር እየሞላ ለክርስቶስ መንገድ ጠራጊ የሆነ መጥምቀ መለኮት ቅዱስ ዮሐንስ በረከቱ፣ ረዴቱ፣ አማላጅነቱ ከሁላችን ጋር ይሁን። መስከረም 30 ቀን ነው ዛሬ። ያው መስከረም 26 መጥምቀ መለኮት ቅዱስ ዮሐንስ ጽንሰቱ ነው። እንዲሁም የፍቃድ ጾም ዘመነ ጽጌ የሚገባበትም ነው። መስከረም 26 ቀን መስከረም 26 ቀን የመጥምቀ መለኮት የቅዱስ ዮሐንስ ጽንሰቱ ነው። ያው ሁላችንም እንደምናውቀው አዋጅ ነጋሪ መልእክተኛ በምድረ በዳ የሚጨው የእግዚአብሔርን መንገድ አቅኑ እያለ ሳይፈራና ሳይደነግጥ ብዙዎችን እየገሰጸ እያስተማረ የመጣው መጥምቀ መለኮት ቅዱስ ዮሐንስ ነው። እንዲሁም ነቢየ እግዚአብሔር ኢሳያስ በምዕራፍ 40 ቁጥር 3 ጀምሮ እንደዚህ የሚል ቃል ጽፎልናል። የአዋጅ ነጋሪ ቃል በምድረ በዳ የእግዚአብሔርን ቃል መንገድ ጥረጉ፣ ለአምላካችሁ ጎዳና በበረሃው አስተካክሉ። ሸለቆውም ይሙላ፣ ተራራውም ኮረብታውም ሁሉ ዝቅ ይበል፣ ጠማማው ሚቅና፣ ሰርጓጡም ሜዳ ይሁን። የእግዚአብሔር ክብር ይገለጽ፣ ስጋ ለባሽ ሁሉ የእግዚአብሔርን ትድግና ይ እግዚአብሔር ይህንን ተናግሯልና የሚል ቃል አለ። አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስም ለዮሐንስ የመሰከረለት ነው። በብሉይ ኪዳን በትንቢት መነጽር የአዲስ ኪዳንን ወደፊት የሚደረገውን ነገር በማየት ኢሳያስ የእግዚአብሔርን በምድረ በዳ የሚኖር ብሎ የተናገረለት በትንቢተ ኢሳያስ ምዕራፍ 40 ከቁጥር 3 ላይ ተጽፎ የምናገኘው ያ አባት አዋጅ ነጋሪ መልእክተኛ መጥምቀ መለኮት ቅዱስ ዮሐንስ የሙሽራው ወዳጅ የተባለው ሙሽራው ኢየሱስ ክርስቶስ ሲሆን የሙሽራው ወዳጅ ደግሞ ዮሐንስ መጥምቅ ነው። ዮሐንስ መጥምቅ ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት መካከል ሴቶች ከወለዷቸው ከሴቶች ከተወለዱት መካከል ዮሐንስን የሚበልጠው የለም ብሎ የተናገረለት የመሰከረለት ታላቅ አባት። ከሱ በኋላ ግን የሚመጣው በእሳትና በመንፈስ ያጠምቃቸዋል ብሎ የመሰከረው ራሱ ዮሐንስ መጥምቅ ነው። እንዲሁም ጌታችን መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 7 ላይ ይህንን ቃል ተናግሮታል። ጌታችን መድኃኒታችን ኢየሱስ ክርስቶስ በሐዋርያት መካከል የተናገረውን ቃል ነው ሴቶች ከወለዷቸው ብሎ ልዕልናውን፣ ንጽህናውን፣ ክብሩን የተናገረለት አዋጅ ነጋሪ መልእክተኛ በምድረ በዳ የኖረ በንጽህና በድንግልና ለፈጣሪ የተለየ ሰው ነው መጥምቀ መለኮት ቅዱስ ዮሐንስ። አባቱንም ብንመለከት ዘካርያስ ነው በቤተ መቅደስ ሲያገለግል የነበረው። እናቱንም ብናያት ቅድስት ኤልሳቤጥ ነች። ኤልሳቤጥ ዮሐንስን በጸነሰች ሰዓት ለአምስት ወር ያክል ጽንሷን ሸሽጋ ፈጣሪዋን
አምላኳን ስላደረገላት፣ ስለጎበኛት፣ ስለባረካት፣ በልጅ ስለባረካት፣ ማህፀኗን ስለፈታ፣ ማህፀኗን ስለከፈተ ጽንሱን ሸሽጋ ያመሰገነች እናት። ብዙዎች ብዙ ነገር ቢናገሯትም እግዚአብሔር በጎበኛት ሰዓት ግን እልልታ ነው ያበዛችሁ፣ ምስጋና ነው ያበዛችሁ። እና ዛሬም በዚህ ዘመን እግዚአብሔር መልካም ነገር ሲያደርግልን በምስጋና ሁሉንም ነገር ብንጀምር መልካም ነው። ማመስገን መቻል ይኖርብናል በተደረገልን ነገር። ብዙ ጊዜ ያለንን ነገር አናይም፣ የሌለንን ነገር ግን እየተመኘን ምኞት እየሳበችን ወደ ኃጢአት ትወስደናለች። ሆኖም ግን ፈጣሪ ያደረገልን በሕይወት ዘመናችን ሁሉ በእውነት ካሰብነው ብዙ ነገር ነው። ብዙ ነገር አድርጎልናል። በፍቅር ወዶናል። ፍቅር በፍቅር ስለወደደን ራሱ ፍቅር የተባለው ኢየሱስ ክርስቶስ ከዙፋኑ ሳበው እስከ ምድርም አደረሰው ያለው ዮሐንስ አፈወርቅም ለዚህ ነው። ፍቅር ከዙፋኑ ሳበው እስከ ሞትም አደረሰው። እኛን በመውደዱ እኛን በማፍቀሩ እስከ መስቀል ሞት የታዘዘ አምላካችን ሁሉን ነገር ማድረግ ማከናወን የሚችል ጌታ ነው እና በእውነት ኤልሳቤጥንም ስንመለከታት ብዙ ትምህርት የምታስተምረን እናት ነች። ኤልሳቤጥ መካን የነበረች 90 ዓመት ድረስ ልጅ መውለድ ያልቻለች እናት ነበረች። ሆኖም ግን በንጽህና በቅድስና ፈጣሪዋንም ስለምታገለግል እግዚአብሔር በልጅ ባረካት። መካን ስትባል የነበረው ልጅ የሌላት ቢወልዷት እንጂ የማትወልድ ብለው ብዙ ሲያንቋሽሿች የነበረችው ኤልሳቤጥ በልጅ ተሸልማ ፈጣሪዋን አመሰገነች። መካን የተባለችው በበረከት በልጅ በረከት ስለተባረከች አምላኳን አመሰገነች። 5 ወር ጽንሱን ሸሽጋ አመሰገነች። ዘካርያስም ቢሆን በቤተ መቅደስ በሽምግልና ወራት ዕጣን እያጠነ በንጽህና በቅድስና የሚያገለግል አባት ነበር። ሆኖም ግን በአንድ ወቅት በሉቃስ ወንጌል ላይ እንደምናገኘው መልአኩ ቅዱስ ገብርኤል ተገልጦለት ጸሎት ቅድመ እግዚአብሔር ደርሷል፣ በእግዚአብሔር ዘንድ ተወዷል። እኔ ከእግዚአብሔር የተላኩ መልአክ ነኝ፣ ላበስርህም መጥቻለሁ ብሎት ዘካርያስ እንዳበሰረው። በዚህ መሃል ዘካርያስ እርጅናውን አየ። ኤልሳቤጥ የመውለጇ ዘመን ባለፈ ጊዜ ህሊናው ላይ እየተመላለሰበት መልአኩን እኔም አርጅቻለሁ፣ ሚስቴም የመውለጇ ሰዓት አልፏል ባለ ሰዓት እኔ ከእግዚአብሔር የተላኩ መልእክተኛ ነኝ፣ ላበስርህ፣ ላስደስትህ፣ ጸሎት ቅድመ እግዚአብሔር ደርሷል፣ ጸሎት ተሰምቷል ባለው ሰዓት እሱ ግን በስጋ ራሱን ሲመለከት አርጅቶ ነበር። በስጋ አይን ሚስቱን ሲያይ ሚስቱም የመውለጃዋ ሰዓት አልፎ ነበር ኤልሳቤጥ። ሆኖም ግን እግዚአብሔር ጎበኘው። መልአኩም በዚህ ንግግር መካከል ቃሌን አልሰማህምና ዲዳ ትሆናለህ አለ። በጣም የሚያስገርመው ነገር ደግሞ መጥምቀ መለኮት ቅዱስ ዮሐንስ በተወለደበት ዕለት እንዲሁም በስምንተኛው ቀን ሊገርዙት በመጡ ሰዎች መካከል ማን ትለዋለህ? ግማሾቹ በዘካርያስ ስም እንዲጠራ ነበር መጥምቀ መለኮት ቅዱስ ዮሐንስን የፈለጉት። ለምን? ዘካርያስ አንደበቱ ስለተዘጋ አባቱን በዘካርያስ ስም ይጠራ ያሉ ብዙዎች ነበሩ። ሆኖም ግን እናቱም ኤልሳቤጥ አይሆንም ዮሐንስ ይባላል አለችው። ለምን ይባል? ዮሐንስ ፍስሐና ደስታ፣ ዮሐንስ ማለት ፍስሐና ደስታ ይሆንልሃል ብሎ መልአኩ ቅዱስ ገብርኤል ሲያበስረው የተናገረው ቃል። በዚህ ቃል ነው እናቱ ዮሐንስ ይባላል እንጂ በዚህ ስም የተጠራ ከዘመዴም ወገን የለም ባለች ሰዓት ለዘካርያስ ብራናና ቀለም በሰጡት ሰዓት ማን ብሎ ጻፈ? ዮሐንስ ብሎ ሲጽፍ አንደበቱ ተፈታ። በእውነት የሚደንቅ ነው።
ዲዳ የነበረው አንደበት መልአኩ ይህ ቃል እስኪፈጸም ዲዳ ትሆናለህ እንዳለ ሁሉ መናገር ተስኖት ነበር። ዮሐንስም በወለደ ሰዓት ግን ዮሐንስ ብሎ ሲጽፍ አንደበቱ ተፈታ፣ እግዚአብሔርንም አመሰገነ። የአባቶች አምላክ ብሎ ዘካርያስ በመንፈስ ቅዱስም መላበት እንዲህ ብሎ ትንቢት ተናገረ። ይቅር ያለን ለወገኖቻችን ደህንነት ያደረገ የእስራኤል አምላክ እግዚአብሔር ይባረክ። የእስራኤል አምላክ እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር ይመስገን። የባሪያውን የዳዊትን ቤትም የምንድንበትም ቀንድ አስነሳ። ከጥንት ጀምሮ በቅዱሳን በነቢያት አፍም እንደተናገረ ከጠላቶቻችንን እጅ ከሚጠሉንም ሁሉ እጅ ያድነን ዘንድ ቸርነቱን ለአባቶቻችን ያደርግ ዘንድ ቅዱስ ኪዳኑንም ያስብ ዘንድ ለአባታችን ለአብርሃም የማለውን መሐላ ያስብ ዘንድም ከጠላቶቻችንም እጅ አድነን ያለ ፍርሃትም በቅድስና በጽድቅም በፊትም ዘመን ሁሉ እንድናመልከው ይሰጠን ዘንድም አንተ ሕፃን ልዑል ነቢይ ትባላለህ ብሎ ፈጣሪውን አመሰገነ። መንገድም ትጠርጋለህ በፊቱም ትሄዳለህ ብሎ ተናገረለት። መንገድ ጠራጊ የተባለው ዮሐንስ ነው። አዋጣና ጎርባጣ የሆነውን የሰውን ልቦና በመንፈስ ቅዱስ እየመላ የሰውን ልቦና እያስተካከለ ወደ ንስሐ በንስሐ ሕይወት ለክርስቶስ ያዘጋጀ ታላቅ አባት ነው። በረከቱ ይደርብን። መጥምቀ መለኮት ቅዱስ ዮሐንስ አማላጅነቱ ረዳትነቱ በሁላችን ላይ ይደር። መስከረም 26 ቀን ጽንሰቱ ነው። ሰኔ 30 የመጥምቀ መለኮት የቅዱስ ዮሐንስ ልደት ነው። ያው መስከረም 2 ደግሞ ሰማዕትነትን የተቀበለበት ቀን ነው። በረከቱ ይደርብን። በእውነት የመጥምቀ መለኮት የቅዱስ ዮሐንስ በረከት አማላጅነት ከሁላችን ጋር ይሁን። የማምላክ የወላዲት አምላክ ንጽሕተ ንጹሐን ቅድስተ ቅዱሳን በረከቷ በሁላችን ቤት ይግባ። የዶኪማስን ገበና የዶኪማስን ጓዳ በበረከት የመላች የእኛንም ጓዳችንን በበረከት ታስመላልን። ከልጇ ከወዳጇ ታስታርቀን። ወስብሐት ለእግዚአብሔር ወላዲቱ ድንግል ወለመስቀሉ ክብር። ይቆየን። መልካም ጊዜ።